ማቶርሶ ፎቶ አንሾች በየሀገሩ የተሰራጫችሁ እግዚአብሔር የሰራችሁን ይስጣችሁ ወይ ወይ ኢትዮጵያ እግር ኳስ አሸነፈች በየን ደስ ብሎ ፎቶ ለነሳ መጥቼ ባንዲራውን ሰጠ ያነሳየን ፎቶ ካንተ ባንዲራውን አለማውቅ የኔ ድድብና አሁን ይምንድን አሁን እንዲ ለብሼ መጥቼ ነው እኔ በጣም እንዲ ፎቶ ቤት ለብሼ መጥቼ እንዲ የዜግነት ኃላፊነታችሁን ተወጡ እንጂ እንዲ ለብሰን ልንመጣ እንችላል ታይ ደርብ አይባልም ወይ ቱታ በሹሩባ በኮፍያ በሂል ጫማ በሂል በሂል ይታ ይሄ እኮ በእውነት ከሀገር ክደት ማይተናነስ አለባበስ በኢየሱስ እንዲማርጎኛል ወይኔ ፎቶን ሽግፉ አማረብሽ ደስ ይላል ምናምን ምን ውስጥ ነው ግን ከተ ያነሳ ወጣው ግን ከዛ በኋላ እንዴ ነው እኔ እኮ ግሬን ምንድነው አሁንም ያዝ ያዝ ያረጋኛል እንላል አንተ የልጅነት ልምሽ ያለብኝ አንዴ የምመስለው አይደለም የሙዚቃ መሳሪያ ግን እንዲ እንደማይያዝ ያወቅኩት ከሶስት አመት በኋላ ነውና ንገሩን ቢያንስ ስታነሱን የሙዚቃ መሳሪያ እንዲ ተዘቅዘቆ አይያዝም ብዙዎቻችሁ ላይ ደግሞ ደርሷልና ቢያንስ ካነሳችሁ በኋላ አይያዙን ቢያንስ እኮ በቃ ይመጪ ዘንጪምና ተሻሽይማ ባመት አው ባመቱ ዘቅዝቄ ጋዲ ለብሽናት ምናኛና መንዛው ልካትለኝ ማለት እኔ ላላቅ ይችላል ካሜራማኑ ግን ምን ሆነ ነው አውልቂ እኔ ምን ጫማ እኮ የተሰራው ለግር ነው ለጅ አይደለም ምናኛና ምን ጫማ የሚያስይዙት በጃችሁ ዘመም የምር ዘመም ተሻሻል ተሰለጠንኩ ማለት ነው አስባችሁታል ይሄ ፎቶ አሁን ቢሆን ሌላ ነገር ልትሉኝ እኮ ነው እንኳን ድሮ ሆነ Shabuku, Shabayo, Migido, Akabe, Atanawai, Shabeku, Kuka.